የዞት ራክብሮታይ ሰላምታችን በእያላችሁበት ይድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ ሁለታይ ዜናችን ነው ተጀመረ። የሳምንቱ መጨረሻ ቀን የሸገር ታይምስ ለታይ ዜናዎች ተከታዮቹን አበይት ነጥቦች በዝርዝር ይመስደምጧችሁ። ቀደም ሲል በመቀሌ ዩኒቨርሲቲ ሲማሩ የነበሩ በጦርነቱ ጊዜ ግን ዋጋ ሲከፍሉ የነበሩ ተማሪዎች አሁን የት እንደደረሱ አይታወቁም ሲሉ የትግራይ ክልል ግዛት አስተዳደር ፕሬዝዳንት ጌታቸው ረዳ ይፋ አድርገዋል። የመቀሌ ዩኒቨርሲቲ ዛሬ የምረቃ ስነ ስርዓት ባዘጋጀበት ጊዜ ንግግር ያሰሙት ጌታቸው ረዳ ይፋ ያደረጉትን መረጃ እንመለከታለን። በመርካቶ ሸማተራ የተከሰተውን የእሳት አደጋ ተከትሎ የእሳት አደጋ ሰራተኞች በሚሊዮን የሚቆጠር ገንዘብ ተቀብሏል በሚል ስም እያጠፉ ኃይሎች ክስ እንደተመሰረተባቸው ተሰምቷል። ሌላኛው የዜናችን ትኩረት ነው። ከሰሞኑ ወደ ኢትዮጵያ ተደርጓል የተባሉ ሁለት ስውር የአውሮፕላን በረራዎችን በተመለከተም የሀገር ውስጥ የዜና ምንጮች የዘገቡትን መረጃ እናጋራቸዋለን። በሁለቱ ተዋጊዎች በተከበበችው ከተማ ምንነቱ ያልታወቀ በሽታ ስለመስፋፋቱ ተሰምቷል። ሌላኛው የዜናችን አካል ነው። የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሀገር ውስጥ እየተፋለማቸው የሚገኙ አማጽያኖች ጋር መፋለማቸው እንደሚቀጥሉ ይፋ አድርገዋል። ፊልድ ማርሻል ብርሃኑ ጁላ የመኮንኖች ስልጠና ምረቃ ስነ ስርዓት መርሃ ግብር ላይ ተገኝተው ያሰሙትን ንግግርም በዜናችን እንመለከታለን። ሌሎች ወቅታዊ ጉዳዮች የምሽቱ ዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁ ቆዩ ስንል በአክብሮት ጋብዘናል። ኢማራ አፓርታማ ወጣ ማለት ሲያሻውት ምቹ ማረፊያ ቢያከራዩት ረብጣ ገንዘብ የሚያፍሱበት ለኑሮ እጅግ እንዲስማማ ተደርጎ በቱሪስት መናኸሪያዋ ናይሮቢ ኬንያ በኢትዮጵያውያን ባለሀብቶች የሚገነባ ለሁሉም የከተማዋ መዳረሻዎች እጅግ የቀረበ ያለምንም ወለድ በአራት ዓመት ክፍያ እንደ ምርጫው ከሁለት እስከ አራት መኝታ ያላቸው መደበኛ ቤቶችን ይረከባሉ። ባለ ሁለት ሳሎን ቅንጡ መኖሪያዎችም አሉ። ሰፊ የመኪና ማቆሚያ፣ ጂምናዚየምና መዋኛ ለወንዶችና ለሴቶች ለየብቻ፣ የልጆች መጫወቻ እና መካከለኛ የገበያ አዳራሽ ተካተዋል። ለመረጃ በ254792220015 ወይም በ254114788 ይደውሉ። ኢማራ ሌክዥሪ ሆምስ ሊሚትድ ኬንያ። ከሰሞኑ ወደ ኢትዮጵያ ሁለት ስውር የአውሮፕላን በረራዎች መደረጋቸው ተሰምተዋል። ባሳለፍነው ሳምንት ሁለት ሚስጥር አውሮፕላን በረራዎች ወደ ኢትዮጵያ መደረጋቸውን መሰረት የተባለው የዜና ምንጭ ዘግቧል። እንደ ዘገባው ከሆነ የመጀመሪያው በረራ ከወደ ተባበሩት አረብ ኤምሬትስ የተነሳና ሩሲያ ሰራሽ ኢሉሽን የተባለ ኤርክራፍት ያደረገው ተደጋጋሚ በረራ ነው ብሏል የዜና ምንጩ። እነዚህ ከአቡዳቢ ወደ አዲስ አበባ የተደረጉት AL76 ኢሉሽን አውሮፕላን በረራዎች ወደ አዲስ አበባ ሲገቡ የራዳር ስማቸውን የቀየሩ ሲሆን ወደ ኤምሬትስ ሲመለሱ ግን AMA 4953 የሚል ስያሜ እንደተጠቀሙም ዘገባው አትቷል። አውሮፕላኖቹ ከኤምሬትስ ሲነሱ እንጂ የተመዘገቡበት ሀገር ግን ኪርጊስታን መሆኑን ምንጮች ገልጸውልኛል ብሏል የዜና ምንጩ። ይህ ሩሲያ ሰራሹ ኢሉሽን ኤርክራፍት የተደረገው በረራ ወደ ኢትዮጵያ ሲገባ የጦር መሳሪያ ጭኖ እንደነበረ ዘገባው ጠቁመዋል። ከኤምሬትስ ወደ አዲስ አበባ ይህን መሰል በረራ ሲደረግ ይህ የመጀመሪያው እንዳልሆነ የጠቆመው ዜና ምንጩ በቅርብ ዓመታትም በተጨማሪ ተደጋጋሚ በረራዎች ስለመደረጋቸው አትቷል። ዘገባው ሌላኛው ስውር በረራ ሲል የገለጸው ባሳለፍነው ሳምንት የተከናወነ ሲሆን ፎኒክስ ኤር የተባለ የኪራይ የግል ጀት ከግሪክ ተነስቶ ወደ አዲስ አበባ እንዳረፈ የተዘገበው። ከዚያም አዲስ አበባ ኤርክራፍቱ ካረፈ በኋላ ለዘጠና ደቂቃ ያክል አርፎ ወደ መጣበት እንደተመለሰም ታውቋል። ይህንን አውሮፕላን ዘወትር የሚከራዩት የሲአይኤ ሹማምንት ናቸው የሚለው ዘገባው፣ በማክሰኞ በረራ ግን ኤርክራፍቱ ማንን ይዞ ከግሪክ ወደ አዲስ አበባ እንደመጣ ለማወቅ አልተቻለም ባይ ነው። የሲአይኤው ኃላፊ ዊሊያም በርነስ ከሰሞኑ በኬንያና ሶማሊያ ተገኝተው ባለስልጣናት እንዳነጋገሩ አስታውሰው ዘገባው። ባለስልጣኑ በርነስ ምናልባት በዚህኛው አዲስ አበባ በረራ በኢትዮጵያ መዲና ተገኝተው የኢትዮጵያን ባለስልጣናት አነጋግረው ሳይመለሱ እንዳልቀረም ለማወቅ ተችሏል። የምሽቱ ዜናችን እንደቀጠለ ነው። የትግራይ ክልል ግዛት አስተዳደር ፕሬዝዳንት ጌታቸው ረዳ በጦርነቱ ወቅት ዋጋ የከፈሉና እስካሁን የት እንደደረሱ የማይታወቁ ተማሪዎች ስለመኖራቸው ተናግረዋል። ፕሬዝዳንቱን የተናገሩት የመቀሌ ዩኒቨርሲቲ ለሁለት ዓመታት የተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያው የዘላቂ ግጭት ማቆም ስምምነት ከተፈረመ በኋላ ለሁለተኛ ጊዜ በዛሬው ዕለት 2729 ተማሪዎችን በመጀመሪያና በሁለተኛ ዲግሪ ተማሪዎች በሐውልት ሰማዕታት አዳራሽ ባስመረቀበት ወቅት ነው። ጌታቸው በንግግራቸው ዩኒቨርሲቲው ላይ ከደረሰው ቁሳዊ ውድመት ባሻገር የህይወት ዋጋ የከፈሉ የአካል ጉዳት የደረሰባቸው ብቻ ሳይሆኑ አድራሻቸው የጠፉ ተማሪዎች መኖራቸውንም አመላክተዋል። ፕሬዝደንቱ ያንን አውዳሚ ስል የጠሩትን ጦርነት አልፋችሁ ለዚህ ቀን እንኳን አደረሳችሁ ሲሉ መልካም ምኞታቸውንም አስተላልፈዋል። በጦርነቱ በተማሪዎችና የዩኒቨርሲቲ ማህበረሰብ ከፍተኛ ማህበራዊ ምስቅልቅል ውስጥ ገብቷል ሲሉ ያስታወሱት ፕሬዝደንቱ መምህራን ያለደሞዝ በቀናት ለሙያቸው ታምነው ማገልገላቸውን አድንቀው ምስጋናቸውንም ችረዋቸዋል። በትግራይ ክልል በተከሰተው አውዳሚ ጦርነት የትምህርት ዘርፉ በከፍተኛ ሁኔታ ወድሟል የሚሉት ጌታቸው መልሶ ለማቋቋም ከትምህርት ሚኒስቴር ጋር እንደሚሰራም ተናግረዋል። የመቀሌ ዩኒቨርሲቲ ፕሬዝደንት ዶክተር ፋናኮስ በተመሳሳይ በጦርነቱ ወቅት ዩኒቨርሲቲው ላይ ጉዳት መድረሱን በማስታወስ የነበረውን ችግርና መከራ ተቋቁማችሁ ተማሪዎች ለምርቃት ቀናችሁ እንኳን አደረሳችሁ ሲሉ ተደምጠዋል። በመርሃ ግብሩ ከተለያዩ አካባቢዎች ልጆቻቸው ለማስመረቅ የተገኙ ወላጆችና ሌሎች በእንግድነት የተገኙ የውጭ ሀገር ዜጎች መገኘታቸውንም የአሻም ቲቪ ዘገባ ያሳያል።
يه شجرة تايمز نو زينات شن يتدمت يكينيال لا دسي كتما يكورد للمسرة يجبي مسبا سبها مراكبر زاري بعد سبا كتما تكيروا يجبي مسبا سمراكبر ناس جمروت يكل الرسم مسرة درجة كبرة يقدمت ينقدنا يبوليتكا من ناقشة ونشودسي سمان متمت تسون زند كلهم دقافن دادر كتر يكبر يفكرنا عبر من رسم سالتي ونشودسي يدي مال لك لما دقوني تكسوت أتورجة لانوارو شوي تمت تشنا وكتما بمفت الرجد كلهم عندي ربارب الرسل الفعل يدي سبا كتما مسرة در مكتر كنتبانا يدسي كتما يكورد للمسرة استبابري أتو جانتر አባይ በአዲስ አበባ ተጀመሩ የኮሪደር ልማት መንገዶችን ከማስፋት በዘለለ የከተሞችን መሰረተ ልማት ችግሮችን ከመሰረቱ የሚቀርፍ ስለመሆኑ የተገነዘብንበት ነው ብለዋል። በደሴ የሚገነባው የኮሪደር ልማትም የከተማውንና በዙሪያው ያሉ ተፈጥሯዊና ታሪካዊ ሀብቶችን የሚያስተሳስር ነው ሲሉም ገልጸው የኮሪደር ልማቱ የከተማውን በዙሪያው ያሉ ተፈጥሯዊ የሚያስተሳስር መሆኑን ገልጸዋል። የከተማው ከንቲባ ሳሙኤል ሞላሌ በበኩላቸው ከክልሉ ሆነ ከክልሉ ውጪ ሆኖ የደሴ የቁርጥቀን ወዳጆች ባለሀብቶች ደሴን ዘመኑን ያዋጀች ከተማ ለማድረግ እየተሰሩ ከሚገኙ ልማት ፕሮግራሞች መካከል አንዱ ሆኖ ኮሪደር ልማት ለማጠናከር የፋይናንስ ድጋፍ አድርጎ ለናል ሲሉ ጽፈዋል። የመንግስት ከፍተኛ ባለስልጣናት በተገኙበት በዚህ የገቢ ማሰባሰብ መራግብር ላይ የተመረጡ ትላልቅ ባለሀብቶችም ስለመገኘታቸው ከንቲባው አብራርተዋል። በገቢ ማሰባሰብ ፕሮግራሙ የመጀመሪያ ዙር ከብዛት ጥራት በሚለሳብ የተሳታፊ ቁጥሩ እንዳብዛ አድርገን ከ117 ሚሊዮን ብር በላይ ገቢ ማግኘት ይችላል ሲሉ ነው የተቆሙት። የኮሪደር ልማት ስራው ከቦታ መራርጥ ጀምሮ የደሴን ተጨባጭ ነባር ሁኔታ ታሳቢ ያደረገ ነበር። ነባር ኢንቨስትመንቶችን ታሳቢ አድርጓል። የቀበሌ ቤት ተነሺዎችንም ህይወት ይቀይራል። በጥቅሉ ፕሮጀክቱ በመምጣቱ የከተማው ህዝብ ህይወት እንዲቀየርም ምክንያት ሆኗል ሲሉ የከተማው ከንቲባ ጽፈዋል። የምሽቱ ዜናችን እንደቀጠለ ይገኛል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የስማት ፈት ዘመቻ በከፈቱ አካላት ላይ ክስ መስርቻለሁ ብሏል። በመርካቶ ሽማትራ ተከስቶ መነበረው የእሳት አደጋ ስራተኞች እሳቱን ከማጥፋት ይልቅ በገንዘብ ሲደራደሩ ሲቀበሉ ነበር የተባለ በማህበራት ስር ገጽ ሲዘዋወር እንደነበረም ተቆም አስተውሏል። የከተማው እሳትና አደጋ ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማማው በወቅቱ የተከሰተውን እሳት ለማጥፋት ሲረባረቡ በነበሩ ስራተኞች ላይ ያለምንም ማስረጃ ስማቸውን በማጥፋትና ተቋሙን በማጥላሸት ዘመቻ ባካሄዱ ማህበራዊ ሚዲያ ባለቤቶችና ግለሰቦች ላይ ክስ መስርተናል ሲሉ መናገራቸውን ሸገር 102.1 ሬዲዮ ዘግቧል። አቶ ንጋቱ የእሳት አደጋ ስራተኞች ሙያቸውን የሚከውኑት እስከ ህይወት መስዋዕትነት ድረስ ነው በማለት ኮሚሽኑ ለፖሊስ ክስ ያቀረበበት የስም ማጥፋት ወንጀላ ውጤት ከፖሊስ ምርመራ በኋላ ይፋ እንደሚደረግ አቶ ንጋቱ ማሞ ተናግሯል። በመርካቶ ሸማትራ ተከስቶ በነበረው የእሳት አደጋ ስራተኞች እሳት ማጥፋት ከመጀመራቸው በፊት ከተጎጂ ነጋዴዎች ጋር በሚሊዮን የሚቆጠር ገንዘብ ስጡን በማለት ሲደራደሩ እንደነበረ ተዘግቧል። በስፍራው የነበሩ ያንማኞች ነገሩ ሲሉ መረጃውን ይፋ አደረጉት የሀገር ውስጥ የዜና ምንጮች የእሳት አደጋ መኪኖች በአካባቢው ድረሶት ፈጥነው እንደነበረ ነገር ግን በስፍራው ከደረሰ በኋላ እሳቱን ከማጥፋት ይልቅ ማን ነው የምናናገረው በማለት ደረጃም ደቃዎች ከማጥፋት ተቆጥበው እንደነበረ በወቅቱ የሀገር ውስጥ ሚዲያዎች ዘግቦ ነበር። መከላከያ ሰራዊት የኢትዮጵያን ሉዓላዊነትና ብሔራዊ ጥቅም የማስጠበቅ አስተማማኝ ብቃት ላይ ይገኛል ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ፊልድ ማርሻሉ ይህን ያሉት የኢትዮጵያ ወታደራዊ አካዳሚና የሁርሶ እጩ መኮንን ማሰልጠኛ ትምህርት ቤት የወልወል ድረ ምረቃና የ5ኛ ሰላም ኮርስ እጩ መኮንኖችን ባስመረቀበት ወቅት ነው ተብሏል። ፊልድ ማርሻል ብርሃኑ ጁላ በምረቃ ስነ ስርዓቱ ላይ እንደገለጹት ተመራቂዎች የመከላከያ ሰራዊቱ የመፈጸም አቅም ወደ ላቀ ደረጃ እንዲያሸጋግሩ ተስፋ ተጥሎባቸዋል ብለዋል። ሰራዊቱ የኢትዮጵያን የእድገት ጉዞ በበጎ የማይመለከቱ ታሪካዊ ጠላቶችና የውስጥ ተላላኪ ኃይሎች ሲሉ የጠራቸውን ተዋጊዎች ፍራሽ ተግባር በታላቅ ብቃት እያከሸፈ ይገኛል ብለዋል። የመከላከያ ሰራዊት የኢትዮጵያ ሉዓላዊነትና ብሔራዊ ጥቅም በላቀ ደረጃ የማስጠበቅ ደረጃ ላይ ይገኛል ባላቸው ዛሬ ተመራቂዎችም የሰራዊቱን የድል አድራጊነት ጉዞ በታላቅ ሀገራዊ ስሜትና ጀግንነት ለማስቀጠል ኃላፊነት አለባቸው ሲሉም መልእክት አስተላልፈዋል። የኢትዮጵያ መከላከያ ሰራዊት የሀገሪቱ እድገት ጉዞ እንዲረጋገጥ ብሎም ሉዓላዊነቷ እንዲከበር በማድረግ ላይ እንደሚገኝ ነው የጠቆሙት። ተመራቂዎች የዳበረ ወታደራዊ ልምዳቸውና ያገኙትን ስልጠና በእውቀት እንደዚሁም በክህሎት በማስተሳሰር ለሀገራቸው እንዲሰሩ ማሳስበዋል። የመከላከያ ሰራዊቱ የጠላቶችና የቅጥረኞች ስራ ማክሸፍም ኢትዮጵያ ጀመረችውን የእድገት ጉዞ ከግብ እንድታደርሱ በሚያስችላቸው ብቃት ላይ ትገኛላቸው ሲሉም ነው መናገራቸው የተሰማው። አህዱ ባንክ ከታክስ በፊት ከ119 ሚሊዮን ብር በላይ ማትረፉን አስታውቋል። አህዱ ባንክ ሶስተኛ መደበኛ የባለ አክሲዮኖች ጠቅላላ ጉባኤውን ዛሬ ያካሄደ ሲሆን የባንኩ ዳይሬክተሮች ቦርድ ሰብሳቢ አንተነህ ሰብስቤ ባንኩ በበጀት ዓመቱ ከታክስ በፊት 119.96 ሚሊዮን ብር ማትረፉን ገልጸዋል። በተቋቋመ ባጭር ጊዜ ውስጥ ጥሩ የሚባል ትርፍ ማስመዝገብ መቻሉና የበጀት ዓመቱን በስኬት ማጠናቀቁን በማከል በውጭ ምንዛሬ ግኝት 80 ሚሊዮን የአሜሪካ ዶላር ማሰባሰብ መቻሉን አስተዋል። በዚህ ዓመት በባንኩ የተሰጠ የብድር መጠንም 1.7 ቢሊዮን ብር ማድረስ መቻሉና በበጀት ዓመቱ የባንኩ አጠቃላይ ፋይናንስ ሁኔታ የተሻሻለና በዚህ ወቅት የባንኩ አጠቃላይ ሀብት ብር 6.26 ቢሊዮን ብር የደረሰ መሆኑን ገልጸዋል። በዚህም የባንኩን ቅርንጫፍ ተደራሽነት ወደ 104 ከፍ በማድረግ መቻሉን፣ የደንበኞች ቁጥርን ደግሞ 704,000 በማድረስ የተቀማጭ ሀብት መጠኑ 4.6 ቢሊዮን ብር እንዲደርስ አድርገናል ባላቸው የባንኩ የተፈረመ ካፒታል መጠን 1.4 ቢሊዮን ብር መሆኑና አጠቃላይ የተከፈለ ካፒታል መጠን ደግሞ ወደ 10.3 ቢሊዮን ብር ማድረስ መቻሉን ጨምሮ ጠቁመዋል። የባንክ አገልግሎት ዘርፍ በዓለም አቀፍ ደረጃ በሚታየው
ቸረነ የኢኮኖሚ ሁኔታ ባንዳንድ ሀገሪቱ ክፍሎች በተስተዋሉት የጸጥታ ችግሮችና የኢኮኖሚ አለመመጣጠን ጋር ተደማምሮ በከፍተኛ ሁኔታ ተጽዕኖ እንደደረሰበት ማስተዋል። የኢትዮጵያ ብሔራዊ ባንክ ነሐሴ 2016 የዋጋ ግሽበት ለመቆጣጠር በማለም የንግድ ባንኮች በሚያበድሩት ብድር ላይ ጣሪያ ማስቀመጡን አስተባብሏል። የፖሊሲ የንግድ ባንኮች በሚያበድሩት ብድር ላይ ጣሪያ ማስቀመጡና ፖሊሲው አዳዲስ ባንኮችን በከፍተኛ ሁኔታ ገቢ ከሚያስገኝላቸው የብድር አገልግሎት ስለሚገድብ በባንኮቹ አፈጻጸምና በኢኮኖሚ እንቅስቃሴዎች እንደዚሁም በሀብት ማንቀሳቀስ አቅም ላይ አሉታዊ ተጽዕኖ እንዳሳደረ ነው የተናገሩት። በመጨረሻም በተከበበችው የሱዳን ከተማ መነሻው ሚስጥራዊ በሆነ ህመም በደረጃ ለሚቆጠሩ ሰዎች ሞቷል ተብሏል። በሱዳን ፈጥኖ ደራሽ ኃይል በተከበበችው የሱዳን አልሂላሊያ ከተማ መነሻው ሚስጥራዊ በሆነ ህመም በሽታ ምክንያት 73 ሰዎች መሞታቸውን የሱዳን የዶክተሮች ህብረት አስታውቋል። ከተማዋ ፈጥኖ ደራሽ ኃይሉ አንድ ከፍተኛ ወታደር አዛዥ ወደ ሱዳን ጦር ከተቀላቀለ ወዲህ የበቀል እርምጃ ከተወሰደባቸው በአልገዚራ ግዛት ውስጥ ከሚገኙት አንዷ ነች ተብሏል። በሱዳን በፈጥኖ ደራሽ ኃይሎች ጦርና በሱዳን ጦር መካከል እየተካሄደ ያለው ጦርነት ባለማስከፍ የሚባለውን የሰብአዊ ቀውስ ፈጥሯል። በጦርነቱ ከ11 ሚሊዮን በላይ ሰዎች ከቤታቸው የተፈናቀሉ ሲሆን ብዙዎች ደግሞ የረሃብ አደጋ ተጋርጦባቸዋል። በሌላው የአልገዚራ ግዛት ክፍል በፈጥኖ ደራሽ ኃይሉ በሚተኮሰው ከባድ መሳሪያ ብዙዎች እየተገደሉ ሲሆን በሂላሊያ ከተማ ውስጥ በተቅማጥ በሽታ እየታመሙ በአካባቢው የሚገኘውን ሆስፒታል ማጥለቅለቃቸውን ሮይተርስ 3 ሰዎችን እንደዚሁም ማህበሩን ጠቅሶ ያሰራጨው ዘገባ ያሳያል። የፈጥኖ ደራሽ ኃይሉ በቦታው ያለውን ኢንተርኔት በማጥፋቱ በሽታው በምን ምክንያት እንደተነሳ ለማወቅ አልተቻለም። አንድ ነዋሪ 3 ቤተሰቦቹ መሞታቸውና ይህንን የሚያወቀው ሌሎች ኢንተርኔት ወደሚሰራበት ቦታ ማምለጥ ከቻለ በኋላ እንደሆነ የሮይተርስ ዘገባ ያሳያል። ሰዎች ከዚህ ቦታ ኢንተርኔት ወዳለበት ቦታ ለመሄድ ሂላ የሚጠብቁ የፈጥኖ ደራሽ ኃይሎች ወታደሮች ብዙ ገንዘብ ለመክፈል እንደሚገደዱም ዘገባው ጠቅሷል። የፈጥኖ ደራሽ ኃይሎች ጦር ባለፈው ጥቅምት 29 በከተማ 5 ሰዎችን መግደሉና ከተማን መክበቡን ነዋሪዎች ተናግረዋል። 50,000 ሰው ይኖርባት የነበረችውና ወደ ሱዳን ጦር የተቀላቀለው የጦር አዛዥ አቧግለ ኬካል የትውልድ ቦታ የሆነችው ከተማ ከፍተኛ የንግድ እንቅስቃሴ የሚደረግባት ከተማ ነበረች። በዚህ ወቅት የከተማ ገበያዎችና መጋዘኖች መዘረፋቸውንም ሮይተርስ እማኞችን ጠቅሶ ዘግበዋል። ከያለ የሰብአዊ ላብ የተወሰዱ የሳተላይት ምስሎች እንደሚያሳዩት ከሆነ የፈጥኖ ደራሽ ኃይሎች ጦር በግዛቷ የበቀል እርምጃ መውሰድ ከጀመረበት ከባለፈው ጥቅምት ወር ጀምሮ በገዚራ ከተማ በርካታ ቦታዎች የቀብር ቦታዎች ተጨምሮበታል። አዝራቅ በተባለ ቦታም የግብርና ምርቶች ተቃጥለዋል። በሱዳን የሽግግር መንግስት ጠቅላይ ሚኒስትር ላይ በትብብር መፈንቅለ መንግስት በፈጸሙ ጀነራሎች መካከል የተጀመረው ጦርነት አሁንም የሰብአዊ ቀውሱን እያቀጣጠለ መቀጠሉ ነው የሚሰማው። ወደ ሸገር ታይምስ ቤተሰቦች የዕለቱ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።